እንደምን ዋላችሁ? እንደሚታወቀው የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት አምስተኛውን አመት የስራ ዘመን ከሞላ ጎደል አጠናቅቋል። ስለዚህ ስድስተኛው የህዝብ ተወካዮች ምክር ቤት ስራ መጀመር የሚችልበት ጊዜ ላይ እየደረስን እንደምንገኘው ስለዚህ በህገ መንግስታችን ላይ በግልጽ እንደተደነገገው የህዝብ ተወካዮች ምክር ቤት መስከረም መጨረሻ ሳምንት ሰኞ ስራውን እንደሚጀምር ተደንግጓል። በዚህ መሰረት በመጪው መስከረም 24 የህዝብ ተወካዮች ምክር ቤት ስራውን የሚጀምር ይሆናል። ለዚህ የሚሆን አስፈላጊው ቅድመ ዝግጅት እየተከናወነ ይገኛል። ይህም ማለት የሀገራችን ብሔራዊ ምርጫ ቦርድ ባወጣው የምርጫ ውጤት መሰረት እንደሚታወቀው ከ400 በላይ መቀመጫዎች ላይ ሙሉ ሪፖርት የቀረበ ስለሆነ በዛ መሰረት የህዝብ ተወካዮች ምክር ቤት ስራውን የሚጀምር ይሆናል። ለዚህ የሚያስፈልጉ አስፈላጊ ቅድመ ዝግጅቶች ሁሉ እየተከናወኑ ይገኛሉ። ስለዚህ ይሄ በሚሆንበት ጊዜ የህዝብ ተወካዮች ምክር ቤት ተሰይሞ መንግስትም ስራውን የሚጀምርበትና አዲስ መንግስት አዲስ ደግሞ የመንግስት አደረጃጀትም ሁሉ እና አሰራር ተዘርግቶ ስራ የሚጀምር ይሆናል ማለት ነው። ለዚህ የሚሆኑ አስፈላጊ ቅድመ ዝግጅቶች ሁሉ እየተከናወኑ ይገኛሉ፣ በማጠናቀቅ ላይ እንገኛለን ለማለት ነው። ይህን ስራ ስንጀምር አዲሱን የስድስተኛውን ዙር የህዝብ ተወካዮች ምክር ቤት ስራ ስንጀምር በአምስተኛው ዙር ማገባዳጃዎች አካባቢ 2-3 ዓመታት ጀምሮ በርካታ ጥናቶችን ስናከናወን ቆይተናል። እነዚህ ጥናቶች አንደኛ የህግ ማውጣት ስራችን ምን ይመስላል፣ ቀደም ሲልም በተለያዩ ጊዜያት መረጃ እንደሰጠን አስታውሳለሁ። የህግ ማውጣት ስራችን ህግ ከማመንጨት ጀምሮ ህጉ እዚህ ድረስ መጥቶ እስከሚጸድቅበት ድረስ አጠቃላይ በይዘትም በጥራትም በተደራሽነትም ያሉ ችግሮች ምንድን ናቸው ተብሎ ጥናት ተደርጓል። በዛ ጥናት መሰረት ጥራቱን የጠበቀ ህግ እንዲዘጋጅ ተደራሽ የሚሆንበትን ነገር ስርዓትም ለማመቻቸት እንዲቻል የህግ ዝግጅት አጠቃላይ ማኑዋል ተዘጋጅቷል። ይህም ማኑዋል ህግ አመንጭ አካላት በተሟላ መልኩ እንዲገነዘቡ የሚያስችል ስልጠናም በአሁኑ ሰዓት እየተሰጠ ይገኛል። ስለዚህ ህግ የሚያመነጩ አካላት ጥራት ያለው ህግ እንዲዘጋጅ ለማስቻል ከዋና ባለድርሻ አካላት ሁሉ ጋር ተነጋግረው ተፈጻሚ የሚሆን ህግ እና አጠቃላይ ለሀገራዊ ሪፎርማችን እጅግ አስፈላጊ የሆኑ ህጎች እንዲመነጩ የሚያስችል እንዲሁም ውጤታማ እንድንሆንም የሚያስችል የህዝባችን ጥያቄ በየደረጃው እንዲመለስ በየዘርፉ በየኢኮኖሚ በማህበራዊ ዘርፉ እንዲመለስ የሚያስችል ህጎች እንዲወጡ እና ጥራት ያላቸው እንደሆኑ ለማስቻል ማኑዋል ተዘጋጅቷል። በዚህ ላይ ስልጠና ቅድም እንዳልኩት እየተሰጠ ይገኛል። ይሄ ማለት ምንድን ነው? አገሪቱ ቀደም ሲል ካወጣቻቸው ህጎች ጋር ከህገ መንግስቱ ጋር አገሪቱ ከገባችባቸው ዓለም አቀፍ ስምምነቶች ጋር ያለው ተናባቢነት እና አጠቃላይ ተፈጻሚነት እና ችግር ፈችነት ጭምር ታይቶ ህግ የሚዘጋጅበት ስርዓት የሚከተል ይሆናል ማለት ነው። ስለዚህ ስድስተኛው ዙር የህዝብ ተወካዮች ምክር ቤት ይሄን የዝግጅት ሂደት በተከተለ መሰረት እና በጥናቱ መሰረት ጥራት ያሉ ህጎችን እንደሚያመነጭ ይጠበቃል ማለት ነው፣ እንደሚያወጣ ይጠበቃል ማለት ነው። ይህን ታሳቢ ያደረገ ስራ እንደምንሰራ አሁን መስከረም 24 ላይ ተሰይሞ ህዝብ ተወካዮች ምክር ቤት ስራውን ሲጀምር ይህን ታሳቢ ያደረገ ስራ እንደሚሰራ ለማንሳት ነው። ሁለተኛው እንደሚታወቀው የህዝብ ተወካዮች ምክር ቤት ሁለተኛ ዋናው ተልእኮ በህገ መንግስታችን መሰረት ክትትልና ቁጥጥር ማድረግ ነው። አስፈጻሚ አካሉ ላይ ክትትልና ቁጥጥር ማድረግ ነው። ይሄ ክትትልና ቁጥጥር በዋና ውጤት በሚያመጡ ጉዳዮች ላይ ትኩረት እንዲያደርግ የሚያስችል ስራ መስራት ይጠይቃል። ቀደም ሲል ባደረግነው ጥናት መሰረት ከፍተኛ ትምህርት ተቋማት፣ በተለያዩ ሙያ መስኮች የተሰማሩ ተቋማት ሁሉም ተሳትፈው ባደረጉት ጥናትና የህዝብ ተወካዮች ምክር ቤት በሰራው ስራ መሰረት የክትትልና ቁጥጥር ስራችን ዋና ተቋማት መስራት በሚገባቸው ጉዳዮች ላይ ትኩረት አያደርግም። በተለያዩ በተበታተኑ ጉዳዮች ላይ ትኩረት ያደርጋል። ስለዚህ ለምሳሌ መሰረተ ልማትን ብንወስድ የመንገድ መሰረተ ልማት ምን ያክል የአስፋልት መንገድ፣ ምን ያክል የጠጠር መንገድ እና የገጠርም የከተማ መንገዶች ምን ያክል እንደሚሰራ በግልጽ ተቀምጦ ጥራቱ ደረጃው ሙሉ ተቀምጦ ያችን ትኩረት አድርጎ የሚያይበት
የመጠጥ ውሃ ይሁን የመስኖ ግንባታ ይሁን ይህን ያክል የመስኖ ግንባታ ይህን ያክል ሄክታር ያለማል፣ ወይም የመጠጥ ውሃ ከሆነ ከተማ ላይ ይህን ያክል ሽፋኑ እንደዚህ ይደርሳል፣ በዚህ ጊዜ በዚህ ወጪ ይደርሳል ተብሎ በግልጽ ተቀምጦ ያችን ዋና ለውጥ የሚያመጣ ቁልፍ አመላካች በሆኑ ጉዳዮች ላይ ትኩረት እንዲያደርግ ማድረግ ያስፈልጋል ማለት ነው። የስራ እድል ፈጠራም በተመሳሳይ መልኩ የከተማ ልማትም ሆነ አጠቃላይ የስራ እድል ፈጠራ ስራው ምን ያክል ሰው የትኛውን አይነት ስራ ቋሚ ስራ ምን ያክል ጊዜያዊ ስራ ምን ያክል የሚለውን በደንብ በመለየት ያችን ውጤትን ማዕከል ያደረገ ቁልፍ የሆነ የውጤት አመላካችን ማዕከል ያደረገ የክትትልና ቁጥጥር ስራ እንዲኖር ማድረግ ይጠይቃል። ከዚህ በመነሳት ጠበቅ ያለ ቋሚ ኮሚቴዎቻችን ጠበቅ ያለ የክትትልና ቁጥጥር ስራ በአስፈጻሚ መስሪያ ቤቶች ላይ እንዲያደርጉና የህዝቡም ጥያቄ በዚህ መንገድ እንዲመለስ የህዝብ ተወካዮች ምክር ቤት ስለሆነ የህዝቡ ጥያቄ እንዲመለስ አስፈጻሚ አካልም ጠንካራ ክትትልና ቁጥጥር እንዲያደርግ ይጠበቃል። ለዚህ የሚሆን የክትትልና ቁጥጥር ማኑዋል ተዘጋጅቷል። ይህ ማኑዋል ቁልፍ ውጤት አመላካቾችን ያመላከተ ነው። ግብርና ላይ ምንድን ናቸው ቁልፍ አመላካቾቹ? በጤና ምንድን ናቸው ቁልፍ አመላካቾቹ? በትምህርት እንደዚያው፣ በውሃ እንደዚያው፣ በእያንዳንዱ ዘርፍ ላይ ቁልፍ የውጤት አመላካቾች ምንድን ናቸው? እነዚህ ለይተን በዚህ መሰረት ክትትልና ቁጥጥር የምናደርግበት ስርዓትና ማኑዋል ተዘጋጅቷል። አዲሱ ምክር ቤት ያን በዛ መነሻ መሰረት በዋና ቁልፍ ጉዳዮች ለውጥ በሚያመጡ ጉዳዮች ጠንካራ የክትትልና ቁጥጥር ስራ እንደሚሰራ ይጠበቃል ማለት ነው። ሶስተኛው እና ዋናው ደግሞ የህዝብ ተወካዮች ምክር ቤት በህገ መንግስቱ መሰረት የተሰጠው ስልጣን የህዝብ ውክልና ስራ ነው። ይሄ ማለት የመረጠው ህዝብ የሚያነሷቸውን ጥያቄዎች ከህዝቡ ጋር በመገናኘት በመነጋገር ከዛ በመነሳት የሚመለከታቸው አስፈጻሚ አካላት በየደረጃው ምላሽ እንዲሰጡ ማስቻል ነው። ይሄ የህዝብ ውክልና ስራ ይባላል። ይሄን በሚመለከት በተመሳሳይ ልክ ህግ ማውጣት ላይ ክትትልና ቁጥጥር ስራችን ላይ ጥናት እንዳደረግን ሁሉ በህዝብ ውክልና ስራችን ምን ይመስላል ብለን ጥናት አካሂደናል። ጥናቱን ከከፍተኛ ትምህርት ተቋማት ምሁራንና እንደዚሁም በተለያየ ሙያ ዘርፍ ከተሰማሩ ባለሙያዎች ኢትዮጵያውያን ጋር ጥናት አድርገናል። በዛ ጥናት መሰረት የህዝብ ውክልና ስራችን አሁን ባለው ሁኔታ እስካሁን በመጣንበት መንገድ የካቲት ወር ላይ ፓርላማው ዝግ እንደሚሆን ይታወቃል። የካቲት ወር ላይ በዛ ዝግ ወቅት ነው የፓርላማ አባላት ወደ መረጣቸው ህዝብ የሚሄዱት። ህዝቡ የሚያነሳቸውን ጥያቄዎች በደንብ አዳምጠው ይህ ጉዳይ ማን ይመለከታል፣ የፌዴራል መንግስቱ የሚመለከት ጉዳይ ምንድን ነው፣ የክልል መንግስታትን የሚመለከቱ ጉዳዮች ምንድን ናቸው ብለው እሱን በመለየት የፌዴራል መንግስት የሚመለከቱ ጉዳዮች ወደዚህ በማምጣት የክልል መንግስታትን የሚመለከቱ ጉዳዮችን ደግሞ ክልል መንግስታት እንዲመለሱ በማስቻል በዋናነት እኛ የፌዴራል መንግስት ተቋማት የሚመለከቱ ጉዳዮች ላይ ትኩረት ስለምናደርግ ከአሰራር አኳያ ይህን ስናደርግ ነው የቆየ ነው። የካቲት ወር ላይ ይሄ ይደረጋል። መጨረሻ ላይ ደግሞ በአመቱ መጨረሻ ሰኔ ላይ የህዝብ ተወካዮች ምክር ቤት ሲዘጋ ክረምት ላይ ተመሳሳይ ስራ ይሰራል። ይሄ መሆኑ የህዝብ ውክልና ስራው በተሟላ መልኩ እንዳይፈጸም አድርጓል። ስለዚህ የህዝብ ተወካዮች ምክር ቤት አባላት ህዝቡ ጋር ያላቸው ግንኙነት በጣም የላላ እንዲሆን እንዳደረገ ጥናቶች አመላክተዋል። ስለዚህ በስድስተኛው ዙር ምክር ቤት ይሄ የህዝብ ውክልና ስራ የምክር ቤት አባላት በየካቲት ወር ላይ እና በሐምሌ ወር ላይ ብቻ ከህዝቡ ጋር ሄደው የሚገናኙበትን እና እንዲሁም ህዝቡ የሚያነሳቸው ጥያቄዎች አምጥተው ለአስፈጻሚ አካላት ጥያቄዎችም ተልከው በተንጠባጠበ መልኩ ምላሽ የሚሰጥበትን ስርዓት ማስተካከል ይጠይቃል ማለት ነው። ይሄ ማለት ቅድም በህግ ማውጣት ስራችን ላይ ማስተካከል አለብን ከጥራት አኳያ ብለን የአሰራር ስርዓቱን በሙሉ ለመቀየር እንደሄድ ነው አሁን እያሰለጠንን እንዳለ። ሁለተኛ የህዝብ ውክልና የህዝብ ክትትልና ቁጥጥር ስራችን በተመሳሳይ መልኩ ዋና ቁልፍ ጉዳዮች ላይ ትኩረት እንዲያደርግ እና የህዝቡን ጥያቄ ያ ምላሽ እንዲያገኝ የሚያስችል እንዲሆን፣ ሶስተኛው የህዝብ ውክልና ስራችን ጥናትም ይሄን የውክልና ስራው የላላ መሆኑና የህዝብ ተወካዮች ምክር ቤት አባላት ከወከላቸው ህዝብ ጋር ያላቸው ግንኙነት ደካማ መሆኑን የሚያመላክት ስለሆነ እሱን የሚያስተካክል ስራ ነው የሚሰራው በስድስተኛው ዙር ማለት ነው። ይሄን ለማስቻል አሰራራችን የምንቀይር ይሆናል ማለት ነው። አሰራራችን አብዛኛውን ጊዜ
የህዝብ ተወካዮች ምክር ቤት አባላት ከመረጧቸው ህዝቦች ጋር ወይም ህዝቡ ጋር እንዴት መቆየት ይችላሉ የሚለው መመለስ አለበት። ስለዚህ አብዛኛውን ጊዜ የህዝብ ተወካዮች ምክር ቤት አባላት በተመረጡበት አካባቢ በመረጣቸው ህዝብ አካባቢ ሆነው የህዝቡን ችግር በማዳመጥ እና ፌደራል መንግስቱን የሚመለከቱ ጉዳዮችን በሚመለከት ባሉ ጉዳዮች ላይ በመምከር እልባትና ምላሽ እንዲያገኙ የሚያስችል ስራ እና ያወጣናቸው ህጎችም ተፈጻሚነታቸው ምን ያክል የሚለውን ጭምር በጋራ በደንብ አድርገው እዛው ከህዝቡ ጋር የሚያዩበት ሁኔታ ቢኖር አጠቃላይ ለሀገር እድገት በቀጣይ ለምናስበው የብልጽግና ጉዟችን እጅግ ወሳኝ ነው። ስለዚህ ይሄን ማስቻል ይኖርብናል ማለት ነው። ስለዚህ ቀደም ሲል የምንሰራበትን አግባብ ቀይረን የተወሰኑ የቋሚ ኮሚቴ አባላት ቁጥራቸው በጣም ውስን የሆነ የቋሚ ኮሚቴ አባላት ይኖሩናል። ከ7 እስከ 13 የሚሆኑ ቋሚ ኮሚቴ አባላት ይኖሩናል። እያንዳንዱ ቋሚ ኮሚቴ አባል በሙያ ዘርፉም እውቀት ያለው የስራ ልምድም ያሉ አባላት በእነዚህ ቋሚ ኮሚቴዎች ተለይተው እንዲመደቡና አንደኛ የህግ ማውጣት ስራውን በጠንካራ ሁኔታ በደንብ አጥርተው የሚሰሩ፣ የክትትልና ቁጥጥር ስራውን እንደዚሁ አስፈጻሚ አካላት በየጊዜው በአሰራራችን መሰረት ጠርተው በደንብና በመስክም ስራዎችን ማየት የሚችሉ እንዲሆኑ ተደርጎ በጣም ውስን ቁጥር ያለው የቋሚ ኮሚቴ አባል ይኖረናል ማለት ነው። ስለዚህ የቋሚ ኮሚቴዎችን አደረጃጀት በዚህ መልኩ የሚስተካከል ይሆናል። በዚህ መነሻ የቋሚ ኮሚቴዎቹ በቋሚነት እዚሁ ምክር ቤት ላይ ቁጭ ብለው ስራቸውን የሚሰሩት በዋናነት ቋሚ ኮሚቴዎቹ ይሆናሉ። ሌሎቹ ምክር ቤት አባላት በመረጧቸው ህዝብ አካባቢ ሆነው ቅድም ያልኳቸው የተመራጮቹ ካለው ከህዝቡ ጋርም ካለው ከወረዳ አደረጃጀት እና ከዞን አደረጃጀት ከክልል አደረጃጀት ጋር እንዴት ይገናኛሉ የሚል የግንኙነት መመሪያም ተዘጋጅቷል። በዛ መመሪያ መሰረት ተልኳቸው በጣም ግልጽ ነው። አስፈላጊው ሰነድ የሚያስፈልገው ሰነድ ቀደም ሲልም እንደሚታወቀው የህዝብ ተወካዮች ምክር ቤት በታብሌት ነው ሁሉን ሰነድ የሚልከው። በዛ መሰረት ሰነዱን ያገኛሉ። አስፈላጊውን የተለያዩ የክፍያ ስርዓቶችን በሙሉ የክፍያ ስርዓትን በተከተለ መልኩ በቴክኖሎጂ ተጠቅመን የምንፈጽማቸው ይሆናሉ ማለት ነው። ስለዚህ ቋሚ ኮሚቴዎቹ እዚህ ሆነው ቁጥራቸው ውስን ሆነው በደንብ ጠንካራ ስራ መስራት የሚችል አደረጃጀትና አሰራር ስርዓት ይኖረናል። ስለዚህ ቀደም ሲል ላለፉት 5 ዙር የመጣነውን ስራና አሰራር አሁን ሙሉ በሙሉ የምንቀይር ይሆናል ማለት ነው። ስለዚህ አብዛኛው ይሄ በጥናት ዋናውም ዓላማ ደግሞ የምክር ቤት አባላት ከህዝቡ ጋር ያላቸው ግንኙነትና ቁርኝት እና ምክር ቤቱ ከህዝቡ ጋር ያለው ግንኙነትና ቁርኝት ጠንካራ እንዲሆን ማስቻል ዓላማ ዋናው እሱ ነው። ጥናቶቹ ያመላከቱትም ይሄን ነው። ይሄን ለመፍታት የሚሰራ ስራ ነው ማለት ነው። ይሄ ብዙ ለውጥ ያመጣል ብለን እንጠብቃለን። ስለዚህ ከዚህም የተማርን የበለጠ የሚሻሻሉ ነገሮች ሲኖሩ እሱን ያስተካከል እንሄዳለን ማለት ነው። ከዚህ ጋር የተያያዘ የምክር ቤቶቹ ስብሰባ እንዴት ይከናወናል የሚል ጥያቄም ሊነሳ ስለሚችል የምክር ቤቶቹ ስብሰባ በወር አንድ ጊዜ አንድ ሳምንት በየወሩ አንድ ሳምንት ሙሉ ከሰኞ እስከ ቅዳሜ ባለው ሙሉ 6 ቀን የምክር ቤት ስብሰባ ይከናወናል ማለት ነው። ቀደም ሲል እንደሚታወቀው ማክሰኞና ሐሙስ ነው የሚከናወነው። ስለዚህ አሁንም ቢሆን ከጊዜ አኳያ የምንጠቀመው ጊዜ በቂም ነው። ከበቂም ብዙ ነገሮችን ማስተናገድ የሚችል ጊዜ ነው፣ በቂ ነው ለማለት ነው። ስለዚህ የምክር ቤት አባላት በወር አንድ ሳምንት በሙሉ እዚህ ሁሉም አጀንዳዎች በካለንደር ተዘጋጅቶ የካለንደር መመሪያ አዘጋጅተናል። አጠቃላይ ምክር ቤቱ ስብሰባዎች የሚመሩበት ካለንደር ተዘጋጅተዋል። በዛ ካለንደር መሰረት ጉባኤዎቹ ይከናወናሉ። ስለዚህ አንድ ሳምንት በወር ሙሉ ምክር ቤት አባላት እዚህ ሆነው ውይይት የሚካሄድና ውሳኔዎችን የሚያስተላልፉ፣ የአስፈጻሚ አካላት ሪፖርት የሚያዳምጡ፣ ህግ የሚያወጡ እና ልዩ ልዩ ምክር ቤቱ የሚመለከቱ አጀንዳዎችን እዚህ የሚያዩ ይሆናል ማለት ነው። እዚህ አሰራሩ በዚህ መልኩ የጉባኤዎቹ በካለንደር ይመራሉ ማለት ነው። የቋሚ ኮሚቴዎቹ ቁጥር ውስን ይሆናል ማለት ነው። እነዛ ቋሚ ኮሚቴዎች በቋሚነት እዚህ ምክር ቤት የሚሰሩ ይሆናሉ። ሌላው የምክር ቤት አባል አስፈላጊው በየተመረጡበት አካባቢ ጽህፈት ቤቶች ይመቻቻሉ። ለዚያ የሚሆኑ ግብዓቶች እዛው ይኖራሉ። ስለዚህ እዛው ሆነው ኮሚኒኬት የሚያደርጉበት ወይም ግንኙነት የሚያደርጉበት የቴሌፎንም
ሌሎች አገልግሎቶችም የሚማሉ ይሆናል ማለት ነው። በዛ መልኩ የህዝቡና የምክር ቤቱ ግንኙነት የተመረጡና የህዝቡ ግንኙነት የተጠናከረ ይሆናል። ህዝቡ የሚያነሳቸው ጥያቄዎች በየጊዜው የሚደመጡ እንዲሆኑ ያስችላል። እዚህ በሚገኙበት ጊዜ የሚያነሳቸው ጥያቄዎች ቀጥታ ህዝቡ ውስጥ የሚነሱ ነገሮች ስለሚሆኑ ብዙ በተለያየ በማህበራዊ ሚዲያም በተለያዩ መንገዶች የሚፈጠሩ ብዥታዎች በሙሉ እንዲጠሩ ምክር ቤቱ እውነትም ምክር ቤት የሚሆንበት የሚከራከርበት የሚነጋገርበት የሚመክርበት ምክር ቤት ይሆናል ማለት ነው። ስለዚህ በብዙ መልኩ ይሄ አጠቃላይ ቀጣይ ስራዎቻችን የሚቀይር ይሆናል። ይህን ስናደርግ ያው ጥናትን ማዕከል ያደረገ ነው። የሌሎች ሀገሮችም ተሞክሮ በሙሉ የአፍሪካም የሌሎችም ዓለም ሀገራት ተሞክሮ በደንብ ታይቶ ከዛ በመነሳት ደግሞ በእኛ ሁኔታ ምን ማድረግ አለብን ብለን በደንብ አይተን ነው። ሌሎች ሀገሮች ቋሚ ኮሚቴዎችም ቢሆኑ በቋሚነት የሚሰሩባቸው አይደሉም። ቋሚ ኮሚቴዎችም ቢሆኑ በካለንደር ነው የሚሰሩት። አሁን ግን እኛ አሁን ባለው ሁኔታ በሀገራችን ተጨባጭ ሁኔታ ቋሚ ኮሚቴዎቹ በቋሚነት የሚሰሩበትን ስርዓት ተከትለን ብንሰራ የተሻለ ውጤት እናመጣለን የሚል ግምገማ ስላለን በዛ መሰረት የምንፈጽም ይሆናል ማለት ነው። ስለዚህ አሰራራችን እየቀየርን እንገኛለን። በዋና ተልእኮቹ ላይ በህግ ማውጣት ላይ አሰራራችን በደንብ እያስተካከልን እየቀየርን ነው። በክትትልና ቁጥጥር ስራችን ላይ አሰራራችን በጥናት ላይ ተመስርተን እያስተካከልን እየቀየርን ነው። ሪፎርም እያደረግን ነው። ሶስተኛው ደግሞ በህዝብ ውክልና ስራችን ላይ በተመሳሳይ መልኩ አሰራራችን አጥንተን እየቀየርን እያስተካከልን ነው። ስለዚህ ይሄ አጠቃላይ የአገራዊ ሪፎርሙ አካል ነው። በተለይ በዋናነት የፖለቲካ ሪፎርሙ እና የአስተዳደር ሪፎርሙ አካል ነው። ይሄ በዚህ መልኩ በተጠናና በተደራጀ መልኩ ተግባራዊ የሚደረግ ይሆናል ማለት ነው። በሌላ በኩል የህዝብ ተወካዮች ምክር ቤት በሚሰራው ስራ እና ከህዝቡ ጋር በሚኖረው ግንኙነት የህዝብ ተወካዮች ምክር ቤት ጽህፈት ቤት አለ። ይሄ ምክር ቤቱ ህግ የሚያወጣው ክትትልና ቁጥጥር የሚያደርገው እና የውክልና ስራ የሚሰራው ነው። ግን ያን ስራ የሚደግፍ ጽህፈት ቤት አለው። ይህን ጽህፈት ቤት አሰራሩ ማዘመን ይጠይቃል። ይህን ለማዘመን የሚያስችል የተለያዩ የቴክኖሎጂ አማራጮችን ከሚመለከታቸው አካላት ጋር ሆነን አዘጋጅተናል። ይሄ ቴክኖሎጂ ምክር ቤት አባላት እዛው በውስጥ በሚሰራው ስራም በቴክኖሎጂ የተደገፈ ስራ መስራት እንዲችሉ ያስችላል። ሁለተኛ ህዝቡም አስተያየት መስጠት የሚችልባቸው ፕላትፎርሞች ማለት መድረኮች ይኖሩታል ማለት ነው። ስለዚህ በቴክኖሎጂም ተጠቅመው አስተያየት የሚሰጥበት፣ ጥያቄ የሚቀርብበት፣ ምላሽ የሚገኝበት ስርዓት ይኖረናል ማለት ነው። በሌላ በኩል እስካሁን ባለው ሁኔታ ከ1934 ዓ.ም ጀምሮ የህዝብ ተወካዮች ምክር ቤት ሰነዶች በጽሁፍና በተለያየ ሰነድ መልክ በወረቀት መልክ የተደራጁ ናቸው። ይሄን ደግሞ ወደ ዲጂታል መቀየር ይጠይቃል። ይሄን ቀይረን በሙሉ በሰነዶቹም ለሚቀጥለው ትውልድም ተሻጋሪ እንዲሆኑ ለጥናትና ምርምር ስራም ደግሞ እዛ ላይ የተገነባ የሚሄድ ጥናትና ምርምር ተሰርቶ ለቀጣይ ስራችን ለሀገራችን ብልጽግና እውን መሆን አስተዋጽኦ እንዲያበረክቱ ሰነዶቹ በጥንቃቄ መያዝ ስላለባቸው በዲጂታል ፎርም እንዲከናወኑ እየተደረገ ይገኛል ማለት ነው። ስለዚህ የምክር ቤቱ ጽህፈት ቤት ስራም እና አጠቃላይ አደረጃጀቱም በአዲስ መልክ ተጠንቶ አደረጃጀቱም በምን መልኩ ቢሆን ነው ውጤታማ የሚሆነው፣ ሙያዊ ድጋፍ ለአባላት መስጠት የሚችሉት፣ አስተዳደራዊ ድጋፍ በብቃት መስጠት የሚችሉት ብሎ ተጠንቶ አደረጃጀቱን በሙሉ እንደገና ተሻሽሏል። ስለዚህ አሰራሩን እያዘመንን ነው። በቴክኖሎጂ የተደገፈ እያደረግን ነው። አደረጃጀቱም አሁን በደረስንበት ደረጃ በሚመጥን አደረጃጀት እንዲስተካከል እየተደረገ ይገኛል ማለት ነው። ስለዚህ በዋናነት እነዚህ ለውጦችና ሪፎርሞች እያደረግን ስለሆነ በቀጣይ በስድስተኛው ዙር የህዝብ ተወካዮች ምክር ቤት በምንሰራው ስራ ላይ በእኛ እምነት ትልቅ ለውጥ የሚያመጡ ተግባራት ይኖራሉ ብለን እናስባለን። ምክንያቱም ህግ ማውጣትን በሚመለከት በብዙ መልኩ የሚነሱ ጥያቄዎች አሉ። ጥናት ስናደርግ ክትትልና ቁጥጥርን በሚመለከትም በጣም ብዙ ጥያቄዎች አሉ። የሚነሱ ጥያቄዎች ተጠያቂነትን እያረጋገጣቸው አይደለም የሚል ጥያቄ ይነሳል። ተጠያቂነት ለማረጋገጥ ደግሞ ዋና ጉዳዮች ላይ ትኩረት አድርጎ ክትትልና ቁጥጥር ማድረግ ይጠይቃል። የህዝብ ውክልና ስራውም በተመሳሳይ መልኩ ህዝቡ የሚያነሳቸው ነገሮች በተጨባጭ መሬት ላይ ያሉ ነገሮችን አውቆ እንዲፈቱ ማድረግ ይጠይቃል። ስለዚህ ይሄ እነዚህ ስራዎች በብዙ መልኩ
ውጤት በሚያመጣ መልኩ አሰራሩን እየቀየርን እንደሆነ ለማስቀመጥ ነው። በአጠቃላይ ስናይ ይህን እነዚህ ስራዎችን ለመጀመርና በሀገራችን የፖለቲካ ሂደት ውስጥ ምክር ቤቱ በህገ መንግስቱ በተቀመጠው መሰረት የፌደራል መንግስቱ ከፍተኛ የስልጣን አካል የህዝብ ተወካዮች ምክር ቤት ነው የሚለው። በዛ መሰረት መስከረም መጨረሻ ሳምንት ሰኞ መስከረም 24 ተሰይሞ መንግስትንም የሚመሰረት ይሆናል። ከዛ ቀጥለን አስፈላጊ ሌሎች እቅዶችን በሙሉ እያየን ተግባራዊ እያደረግን የሚሄድ ይሆናል። መላ ኢትዮጵያውያን ይህን ተረድተው መንግስት እያደረገ ባለው ጥረትና አሁን እየተጓዝን ባለንበት ሂደት ውስጥ በርካታ ችግሮችም እያጋጠሙን በርካታ ፈተናዎችም እያጋጠሙን እየተሻገርን እንገኛለን። ሁላችን እንደምንገነዘበው በጣም እጅግ ወሳኝ የሆኑ ምዕራፎችን በተለይ ምርጫን በሚመለከት በእኛ ሀገር ምርጫ በሚከናወንበት ጊዜ በርካታ አገራት ምናልባትም የኢትዮጵያ ሕዝብ እንዴት ምርጫን ማከናወን እንደሚችልና እንዴት አድርጎ መንግስትን መመስረት እንደሚችል የረዥም ጊዜ ልምድ ያለው ሕዝብና አገር መሆኑን ባለመገንዘብ የሚነሱ የሚባሉ ነገሮች በርካታ ነገሮች የነበረበት ነው። የኢትዮጵያ ሕዝብ ከጠዋት እስከ ማታ ፀሐይ ላይ ቆሞ ዝናብ ላይ ቆሞ ይመራኛል ያለው መንግስት መርጧል። አንዳንድ በጸጥታና በተለያየ ምክንያት የቀሩ አካባቢዎች ላይ ያለው ምርጫ መስከረም 20 የሚከናወን ይሆናል። አሁን ባለው ሁኔታ ግን በአብዛኛው ምርጫው በአብዛኛው ቦታ የተከናወነ ስለሆነ መንግስትን ለመመስረት የሚያስችል በቂ ነገር ካሰራርም ከህግ ማኳያ ያለ ስለሆነ ይህን ተግባራዊ እያደረግን እንሄዳለን። ከምርጫ ጋር ብዙ የተባሉ ነገሮችን አልፈን እዚህ ደርሰናል ማለት ነው። ስለዚህ ህዝባችን ምን ማድረግ እንደሚችል ምን ማድረግ እንደሚገባው በጠንቅቆ የሚያውቅ ነው። ለዘመናት ዋና የሀገሪቱን እሴቶችና እምነቶችን ጠብቆም የኖረ ነው። ሁለተኛው ምዕራፍ እንደሚታወቁት ህዳሴ ግድቡ ነበረ። ህዳሴ ግድቡ ላይ በርካታ ፈተናዎች ገጥሞን እንደነበሩ ይታወቃል። እስከ ጸጥታው ምክር ቤት ድረስ ቀርበን የሀገራችንን አቋም ለማስረዳት እድልም አግኝተናል። ስለዚህ ይሄ አሁን ምዕራፍ ታልፏል ማለት ነው። አንዳንዴ በጣም ፈታኝ የሆኑ ነገሮች በቅርብ ጊዜ ያለፍናቸው ነገሮች እንዳይዘነጉ ለማለት ነው። ከፊት ለፊት ያለንን ነገር እንደዚሁ የሚያልፍ እንደሆነ ሁሉም ሰው ሊገነዘብ ይገባል። አሁን ያለንበት ሁኔታ የሚቀየር መሆኑን ከፊት ለፊታችን ያሉ የትኞቹም ተግዳሮቶችና ፈተናዎች የሚያልፉ መሆናቸውን ይህን አልፈን አሸንፈን ይሄ ሀገር እንደሚቀጥል ኢትዮጵያም እንደምትቀጥል ኢትዮጵያውያንም እንደምንቀጥል ሁላችንም እንገነዘባለን ብዬ አስባለሁ። በዚህ መንፈስና በዚህ አንድነትና የህብረት የአብሮነት መንፈስ ተያይዘን አገራችን ወደ ተሻለ ከፍታ እናሻግራለን ነው። ስለዚህ አሁን ያለንበት አገራዊ ሁኔታ ብዙ ነገሮች ላይ ጥላ የሚጥል እና ያን የሚያሳይ ያን የሚያመላክት መሆኑ ቀጣይ ስራችን የሚያስቆም አይደለም ነው። ኋላ ያልረፍነው በጣም እጅግ ከባድ የሆኑ ተግዳሮቶችና ፈተናዎችን አልፈን እዚህ ደርሰናል። ሁላችንም ኢትዮጵያውያን አንድ ላይ ቆመን መንግስትና ህዝቡ፣ ህዝቡ ደግሞ ዋናው ተዋናይ ሆኖ ማለት ነው የሀገርን ጥቅም የሀገርን አንድነት ሉዓላዊነት በሚመለከቱ ጉዳዮች ላይ ጥርት ያለ አቋም ይዞ ማለት ነው። ታሪካችንም ይሄ ስለሆነ አሁን በተለያየ መንገድ የሚካሄዱ ትንኮሳዎችን በሙሉ ተቋቁመን አገር ውስጥ ካለው ከውጭ ካለው ጋር ተባብሮ የሚፈጸሙ ነገሮች ሴራዎችን በሙሉ ተቋቁመን እንሻገራለን። ካለፍናቸው ሂደቶች የባሰም አይደለም። ስለዚህ ይህን አድርገን መስከረም 24 ላይ መንግስት እናቋቁማለን። ሁሉም የስራ መስኮች በየፈርጁ በ10 ዓመቱ እቅድ መሰረት በፍኖተ ካርታችን መሰረት ተግባራዊ እንቅስቃሴ የሚጀመር ይሆናል ማለት ነው። ስለዚህ ለዚህ ሁላችንም ተነሳስተን እጅ ለእጅ ተያይዘን ሀገራችን ወደ ተሻለ ከፍታና ብልጽግና ማማ ለማውጣት የምናደርገውን ጉዞ ኢትዮጵያውያን ትልቅ ኃላፊነት በተሞላበት መንገድ እንደምናከናውን ሙሉ እምነትም አለኝ። እንደ መንግስትም ያለን አቋም ህዝቡ የሚያነሳቸውን ጥያቄዎች አዳምጠን ከህዝቡ ጋር አብረን ቆመን እና እንዲሁም ህዝቡ የተሰጠንን ትልቅ አደራና ትልቅ ኃላፊነት በሌት ተቀን በመስራት ለመመለስ በቂ ዝግጁነት ያለ መሆኑን ለመግለጽ ነው። እጅግ አመሰግናለሁ።